መንግስት የመደበኛ ደረጃጀቶችን በማስተካከል የህግ የበላይነት ማስፈንን የትኩረት አቅጣጫ ማድረጉ ወቅቱን የመጠነ ውሳኔ መሆኑ ተገለጸ የኢፌዴሪ ፕሬዚዳንት ወርቅ ዘውዴ ለሁለት ምክር ቤቶች ባደረጉ ንግግር መንግስት በተያዘ የበጀት አመት የህግ በላይነት በሀገራዊ ምርጫ የመደበኛ አደረጃጆቶችን በማስተካከል ና በሌሎችም ሀገራዊና ቀጠናዊ ስራዎች ላይ ትኩረት እንደሚያደርግ ማመለከታቸው ይታወሳል በኮቴቤ ሜትሮፖሊታን ዩኒቨርሲቲ የፖለቲካል ሳይንስ ፌዴራሊዝም መምህር ዶክተር አየኖ ብርሃኑ ከፕሬዝዳንቷ መልእክት ጋር በተያያዘ ከኢዚያ ጋር ቆይታ አድርገዋል የመንግስት የትኩረት አቅጣጫዎች ወሳኝና ጊዜውን የሚመጥኑ ጉዳዮች መሆናቸውን ዶክተር አየነው ገልጸዋል መንግስት በዚህ አመት ቁርጠኝነቱ ማሳየት ቤቱ ትክክ ነው ብዬ ያስባለሁ ለዚህም ተግባራዊነት እንግዲህ ከፍተኛ ስራ ይጠበቅበታል በተለይ የዜጎች ሰብዊና ዲሞክራሲያዊ መብቶች ከሁሉም በላይ ዋጋ ተሰጥቷቸው ከሁሉም በላይ ክብደት ተሰጥቷቸው ሊሰሩባት የሚገባ ነው መንግስት የዜጎችን ና ዲሞክራሲያዊ መብቶችን ለማስጠበቅ የመደበኛ ለ ለማስተካከል የያዘው አቋም አማራጭ የሌለው ጉዳይ መሆኑን የገለጹት ዶክተር አየ ነው በየደረጃው የሚገኙ አስፈጻሚ አካላት ትኩረት በማድረግ ለጉዳዩ ተግባራዊነት ሊሰሩ እንደሚገባም ጠቁመዋል ከኢኮኖሚው ከማህበራዊው ካለበት ሌሎች ስራዎች በተለየ ሁኔታ የዜጎችን ድህነት መጠበቅ የመንግስት አስፈላጊነት ዋነኛው ምክንያት ይህ ስለሆነ የለውጡ ዋናው ኤንጂን ሆኖ ያገልግሉት እነዚህ ወጣቶች ናቸው እነዚህ ወጣቶች እንግዲህ የራሳቸው ፍላጎት አላቸው ፎርዛት ማለት ያ ካልተሳካ ነገ ከሌላው ጠላት ጋር አብረው ያለውን ስርዓት ላይ የማይነሱበት ምንም ምክንያት የለም ለዚህ ዋጋ ያስከፍላል እነዚህና ድርጃ መጠቀም በተለይ ወጣቱ ፍላጎት ዛሬ ሌላ ነው የስራ አጥነት ችግር ነው የዳቦ ጥያቄ ነው የሚያነሱት ስለዚህ ያንን ተጠቅመን ተንጠልጥለን ስጣ ከመጣም በኋላ ያንን ለዛ ምላሽ ካልሰጠን ነገ የዚሁ ሰለባ ነው የምንሆነው ነገ ወጣቱ የማይነሳብ ምክንያት የለም እሳቸው ገለጻ በሀገሪቱ የስራ አጥነት ቁጥር መበራከት አሁን ላይ በተለያዩ አካባቢዎች ለሚስተዋሉ ችግሮች መንስኤ ነው በመሆኑም መንግስት አደረጃጀቶችን ከማስተካከሉ ጎለጎን ለወጣቶች የስራ እድል መፍጠር ላይ በትኩረት መስራት እንዳለበት ምክር ሀሳብ ለግሰዋል የመደበኛ ደረጃዎች ላይ መንግስት ቁርጠኛ ሆኖ መስመር እንዲያሲዝ ወጣቱን በየደረጃ ተጠቃሚ እንዲያደርግ እና የወጣቱን ሪል ችግር መረዳት ወጣቱ የመንግስት ስርዓት ለውጥ ነው የፈልገው የዚህ አገር ውስጥ ምንድ ነው ፍላጎቱ የመሪዎች ለውጥ ነው ወይ ወጣቱ የፈልገው ለዚህ ዋናውን አጀንዳ የኢኮኖሚ ኢኮኖሚ ጥያቄ መመለስ ይገባል እና ላይ መሰራት አለበት ስለዚህ ይህ መደበኛ አደረጃጀትን ወደ መስመር ማስገባት የሚፈልገውን ነገር መረዳት በተለይ የስርአጥነት ጉዳይ ላይ አትኩሮ መስራት ያስፈልጋል ብዬ ያስባለሁ